ይህ የአዲስ 1879 የታሪክ ማስታወሻ ነው። ኢትዮጵያ ዘመን አሳልፋ ዘመንን ስትሻገር ትውልድ በተፈጥሯዊው የቅብብሎሽ ዑደት ውስጥ ባለ ታሪክ ሆኖ ያልፋል። ታሪክ አጋጣሚውን ሰጥቷቸው ጥረታቸው ለውጤት በቅቶ ሀገር የመምራት ራዕያቸው ሰምሮና ተሳክቶ ወደ መሪነት መንበር የመጡ ሁሉ ለሕዝብ ይበጃል፣ ሀገር ያደራጃል ያሉትን ታሪክ ፈጽመው አልፈዋል። ነገሥታትና መሪዎች በሥልጣን ዘመናቸው የፈጸሙትና ለትውልድ ያቀበሉት ሀገር ትሩፋት በተቀባይ ዘንድ ታሪክ ሆኖ ይቀጥላል። መጥፎም ሆነ በጎ ታሪክን እንደ ታሪክነቱ ማየትና መቀበል የሥልጡን ማኅበረሰብ መለያ ነው። ነገር ግን መሪዎችም ሆኑ ነገሥታት ሀገር ለመበደልና ሕዝብን ለማጎሳቆል ይሰበሰባሉ ብለው ማመንና መቀበል በሥነ መንግሥት አረዳድ ላይ ውስንነቶች መኖራቸውን ያሳያል። ኢትዮጵያ ለረጅም ዘመናት ለሺህ ዓመታት በዘለቀው የሥነ መንግሥት ታሪኳ ውስጥ እልፎች የመሪነትን መንበር ተቀብለው ሀገርን እንደ ጅረት ትውልድን እስከ ሽበት አሻግረዋል። ነገሥታትና መሪዎች በሥልጣን ዘመናቸው ይበጃል ያሉትን ሁሉ ሲፈጽሙ በርካቶቹ ተሳክቶላቸዋል። ውስኖቹ ደግሞ መልካም ብለው የፈጸሙት በኋለኛው ዘመን ትውልድ ሲታይ ነቀፌታን አስተናግዷል። ታሪክን እንደ ታሪክነቱና እንደ አስተማሪነቱ በበጎ መቀበል ደግሞ የትውልድ ብስለትን ይጠይቃል። በዘመናዊቷ ኢትዮጵያ የምሥረታ ታሪክ ጉልህ አሻራ ከነበራቸው ቀደምት ነገሥታት መካከል ዳግማዊ ምኒልክና እቴጌ ጣይቱ ብጡል ተጠቃሾች ናቸው። የዳግማዊ ምኒልክ የመሪነት ዘመን ፋሽስት ጣሊያንን ድል አድርጎ መላውን ጥቁር ሕዝብ ነፃ ያወጣና ትውልዱን በኩራት የሚያራምድ ታሪክ የተሠራበት ነው። ድንበር አስከብሮ ቴክኖሎጂን አላምዶ ዘመናዊነትን አዋዶና ሕዝብን ከሕዝብ አጋምዶ ያለፈውን የምኒልክ ዘመን ንግሥና በበጎ የሚያዩት ቢኖሩም ሁሉንም የሚያስማማ ነው ማለት ግን አይቻልም። ከሰሞኑ የተከበረውን የንጉሥ ምኒልክንና የእቴጌ ጣይቱን የልደት በዓል አስመልክቶ ታዘብ አርጋው በወቅታዊው የኢትዮጵያ ፖለቲካ ውስጥ የጋራ ጀግና መፍጠር ለምን አልተቻለም ሲል የታሪክ ምሁር አነጋግሯል። ምሁሩ በደብረ ብርሃን ዩኒቨርሲቲ የታሪክና ቅርስ አስተዳደር መምህር የሆኑት የሸዋስ እስከዚያው ናቸው። እርሳቸውም እንዲህ ይላሉ፣ ያልሰለጠነ ፖለቲካ ታሪክን እንደ መማሪያ አይቀበልም ሲሉ የሚጀምሩት ምሁሩ ኢትዮጵያ ውስጥ የሚስተዋለው የጋራ ጀግና የመፍጠር ችግር ምንጩ የዚያ ዘመን ውስንነት ሳይሆን የተቀባዮቹ ድክመት ነው ይላሉ። ታሪክ ጥሩም ሆነ መጥፎ፣ ክፉም ሆነ በጎ እንደ ታሪክነቱና እንደ አስተማሪነቱ መቀበል የስልጡን ፖለቲካ መለያ ነው ብለዋል። ታሪክ አስተማሪነቱን እንጂ የፖለቲካ መሣሪያነቱ ለተዛባ ትርጉምና አረዳድ ያጋልጣል ነው ያሉት ምሁሩ። በኢትዮጵያ ታሪክ ውስጥ መሪዎች ወርደው መሪዎች ሲተኩ ተተኪዎቹ የሚያስቀጥሉትን ሌጋሲ ከመለየት ይልቅ የሚንዱትንና የሚጥሉትን መምረጥ ላይ ትኩረት ያደርጋሉ ነው ያሉት የታሪክ ምሁሩ። በተለይም ከድኅረ ዘውዳዊ አገዛዝ በኋላ በኢትዮጵያ ፖለቲካ ላይ ብቅ ያሉት መሪዎች ያለፈውን መናድና ማጥላላት መለያቸው ነበር ያሉት የታሪክ ምሁሩ ደርግ ኃይለ ሥላሴን እንደ ዘነጋ ሁሉ ኢህአዴግ ደርግን ብቻ ሳይሆን ጥንታዊ ኢትዮጵያን ዘንግቷል ይላሉ። ኢህአዴግ መራሹ መንግሥት ለሦስት አስርት ዓመታት ገደማ ሀገር ሲመራ ታሪክን የግጭት ፖለቲካ ነጥብ ማስቆጠሪያ አድርጎ ይጠቀምበት እንደነበር የታሪክ ምሁሩ አንስተዋል። ኢትዮጵያ የምትባል አገርና የጋራ ታሪክ የለንም ብሎ ስለሚያስብ የጋራ ጀግና መፍጠር እንዳይቻል አድርጓል ነው ያሉት ምሁሩ። ወቅቱ የብሔር ታሪክ ጸሐፊዎች እንደ አሸን የፈሉበት በመሆኑም የብሽሽቅ ፖለቲካ መለያ ሆኗል ይላሉ። የታሪክ ምሁሩ ዳግማዊ ምኒልክም ሆኑ አበርክቷቸው ኢትዮጵያዊ መሆኑን ጠቅሰው ታሪካቸው መዘከር የነበረበት
እንደ ሀገር ነበር ብለዋል። አሁን ላይ በየአካባቢው የሚስተዋለው የቀደሙ ነገስታትንና መሪዎችን መዘከርና ማክበር ተጠናክሮ መቀጠል አለበት ሲሉ መክረዋል። አሉላ አባ ነጋ፣ አብዲስ አጋ፣ በላይ ዘለቀ፣ ጃገማ ኬሎ፣ ፊታውራሪ ገብርዬና ሌሎችም ሲዘከሩ ለኢትዮጵያ ነጻነት የከፈሉትን መስዋዕትነት በማሰብ ኢትዮጵያዊነትን በሚያጎላ መንገድ መሆን ቢችል ተመራጭ እንደሆነ ተናግረዋል። የታሪክ ሽሚያና የጀግና ንጥቂያ የጋራ ሀገር ለመገንባት እንቅፋት ናቸው ያሉት የታሪክ ምሁሩ፣ ምሁራን ከስሜት በመውጣት በእውቀትና በብስለት ሁነቶችን መምራት ይኖርባቸዋል ነው ያሉት። ግዙፍ ሀገር ሰርተውና ረጅም ታሪክ ገንብተው ያለፉ ጀግኖችን ከአውድ ውጪ መቀበልና መረዳት ቀጣይ ሀገር ተረካቢ ለማፍራት እንቅፋት ስለሚሆን የታሪክ አረዳድን ማስፋት ተገቢ ነው ብለዋል። ታሪክን ለፖለቲካ ጥቅም ማዋል የታሪክ አረዳድን ያዛባል ያሉት ምሁሩ፣ የታሪክ ምሁራን ከዝምታ ወጥተው ተገቢ ያልሆኑ አረዳዶችን ማረም ይገባቸዋል ብለዋል ሲል ታዘብ አርጋው ያስቀመጠውን ዘገባ እኛም እንዲህ ተመልክተነዋል። እውነት ነው። እኛ ስንጓተት ስንጠላለፍ ስንሳሳብ የሀገር ጀግና እያጣን መጥተናል። በዘራቸው በብሔራቸው በእምነታቸው ብቻ ሳይሆን ሀገርን ብለው አንድ አገርን አስቀድመው ለተዋደቁ ጀግኖችን ዛሬ የኔ ናቸው የእንትና ናቸው እኔን አይመለከትም ማለት በእውነት መማር መሰልጠናችን ምኑ ላይ ነው የሚል ጥያቄ ያስነሳል። ለሀገር የተዋደቁ ጀግኖችን ማክበር ያለብን እንደ ሀገር ነው። ጀግኖችን ማድነቅ ያለብን አንድ ላይ ሆነን ነው። ለሀገር የተከፈለን መስዋዕትነት በጋራ ካላደነቅ ነው አንዱ ዝም ብሎ አንደኛው ብቻ ጀግናውን ካጎላው ውድቀት ነው፣ ሽንፈት ነው። ለቀጣዩ ትውልድም የምናሳየው የተበረዘ ታሪክ ይሆናል። ይህ እንዳይሆን ግን ለሀገር ትልቅ ሥራ የሠሩ ጀግኖችን በጋራ በአንድነት እናክብራቸው፣ እንዘክራቸው፣ ከፍም እናድርጋቸው። ይህ ሲሆን ነው ከፍታችን የሚጎላው። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችሁ በወዳጅነታችን እንቀጥል። ይኸው ለአድናቆታችን ባርኔጣችን አውልቀናል። እናመሰግናለን ብለናል። አዲስ 1879